ሰላም ሰላም ውድ የተከበራችሁ የሃዋ ፒት ቤተሰቦች እንዴት ናችሁ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋ ፒት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋ አፕስን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። እሺ ጋይሶች የዛሬው ፕላትፎርም ደግሞ omgmall.com ወይም ደግሞ omegamall.vip ይባላል ማለት ነው። በጣም አሪፍ የሚባል ፕላትፎርም ነው ማለት ነው። ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። እሱን ክሊክ ስታደርጉት ወደ እንደዚህ አይነት ሳይን አፕ ቦታ ይወስዳችኋል። እናንተ ሳይን አፕ አድርጉ፣ ኢሜይላችሁን አስገብታችሁ ሎጊን ፓስወርዳችሁን እንዲሁም ኮንፊርም አድርጉት ማለት ነው። ፓስወርዳችሁን ማለት ነው። እንዲሁም እዚህ ጋር ሴኩሪቲ ፓስወርድን ኮንፊርም ታደርጉትና ተመዘግባላችሁ ያክሎቻለኝ እንደምትመለከቱት ሳይን ኢን አረጋሉ ማለት ነው። ከዛ እንደምትመለከቱ ወደ አካውንቲ ሰክሰስ ብሎ ይገባል ማለት ነው። እንደምትመለከቱ ሰክሰስ አለ ማለት ነው። ከዛ ወደ አካውንቲ ይገባልኛል ማለት ነው። እዚህ ጋር እንደምትመለከቱ ዌልካም እና ይላችኋል ማለት ነው። ከዛ እዚህ ጋር ሆም የሚለውን ክሊክ ስታደርጉት እንደምትመለከቱ ወደ እንደዚህ አይነት ቦታ ይወስዳችኋል። ከዛ ባላንስ 90 ዩሲዲቲ ነው ያለኝ ማለት ነው። እንደምትመለከቱ ከዛ ቪአይፒ ዋን የምትለዋን ክሊክ ስታደርጓት እንግዲህ VIP 1 ምን ያህል እንደሚያስፈልግ ምን ያሳያችኋል ማለት ነው። እንደምትመለከቱ VIP 1 VIP 12 VIP 1 በጣም አሪፍ ነው። በቀን 4 ዩሲዲቲ የምታተርፉበት ነው ማለት ነው። ሁለተኛው ደግሞ 12.8 ዩሲዲቲ ታተርፉበት አላችሁ ማለት ነው። ይህም በ$90 ነው መግባት የምትችሉት ማለት ነው። ይሄኛውን በ$90 መግባት የሚችሉት ወደዚህኛው ፕላትፎርም ማለት ነው በመጀመሪያ ማለት ነው። ከዛ እንደምትመለከቱት ስለተመዘገብኩ ብቻ ነው እንግዲህ $90 ይሰጠኝ ማለት ነው። አሁን እንግዲህ እዚህ ፕላትፎርም ላይ ዲፖዚት አድርጋችሁ ለመስራት የምትፈልጉ ዲፖዚት የምትሏን ክሊክ ታደርጋላችሁ። ከዛ መቼን ያመጣላችኋል ትንሽ እሺ። ገዛ ገዛዎች ይህ እንደምትመለከቱት ሲከፍቱት ኦፕን ትሉታላችሁ ማለት ነው። ኢንስታሌሽን ኮምፕሊት ሲላችሁ ከዛ በኋላ ፐርሚሽን ትሰጣላችሁ ማለት ነው። አሉ ታረጉታላችሁ ማለት ነው። ኖቲፊኬሽንም እንዲገባላችሁ አሉ ታረጉታላችሁ። ከዛ እንደምትመለከቱት ባክግራውንድ ላይ እንዲሰራ አሉ ታረጉታላችሁ ማለት ነው። ከዛ ኮንፊርም ሜል ትነካላችሁ። ባይ ዘ ዊንዶውስ ያለዚህ መስራት ትችላላችሁ ማለት ነው። ነገር ግን አፕሊኬሽን እንደወልድ ታረቅ አሪፍ ነው ማለት ነው። እዚህ ጋር እንደምትመለከቱት ስማርታችሁ ሰርት ሚሉስ ገብታችሁ እንደምትመለከቱት አክሴሲቢሊቲ ፍሮንት አሲስታንት ሚሉን ኦን ታረጉታላችሁ ማለት ነው። ከዛ እንደምትመለከቱት አፕሊኬሽኑ በስክሪፕት መስራት ይጀምራል ማለት ነው ጋይሶች። ሰክሰስፉል ይለኛል ማለት ነው። አሁን እንግዲህ እዚህ ጋር 94 ዩሲዲቲ ይኖረኛል ማለት ነው። አሁን እንግዲህ ቺን ዊዝድሮ አረጋለሁ ማለት ነው። ዊዝድሮን የምትሉ እንግዲህ ካደርጋለሁ ማለት ነው። በየቀኑ እየተመላለሱ እንደዚህ ዊዝድሮ አረጋለሁ ማለት ነው። እንደምትመለከቱት 4 ዩሲዲቲ ነው መውጦ ማለት ነው። ከዚህ በፊት እንደነገርኳችሁ በጣም ብዙ ቲም በጣም ብዙ እንትን የሚጠይቁ ሰዎች በጣም ብዙ VIP ሆኑ በጣም ብዙ ዶላር የሚያስጠይቁ ፕላትፎርሞች ብዙ ጊዜ መክፈል እድል አላቸው ብያቸዋለሁ። አሁን እንግዲህ ዩዥዋል አድሬሴን ይዤ መጥቼ ፔስት አደርጋለሁ ማለት ነው። ከዛ እንደምትመለከቱት ትሮን አድሬሴን ፔስት አደርጋለሁ ማለት ነው። ከዛ እንደምትመለከቱት ሴኩሪቲ ፓስወርዴን እንደምትመለከቱት እጽፋለሁ ማለት ነው። ከዛ በኋላ ኮንፊርም ሳደርጉ ቀጥታ ወደ አካውንቲ 4 ዩሲዲቲ ይላክልኛል ማለት ነው። እንደምትመለከቱ ያሽከረከርና እንደምትመለከቱት ጨረሰ ማለት ነው። ሙሉ ነገሩ ተላከል ማለት ነው። እንደምትመለከቱት ማለት ነው ጋይስ። እሺ፣ ከዛ ፋይናንሻል ሪካርድ ላይ ቪዥዋል ሪካርድ የምትሏን ክሊክ አድርጋችሁ መጠባበቅ ትችላላችሁ ማለት ነው። እንደምትመለከቱ ማለት ነው። ሶ ጋይስ፣ እሺ፣ የዛሬው ቪዲዮ ይመስል ነበር። በቀጣይም በሌሎች ዩቲ ፕላትፎርም እንገናኝ ማለት ነው። ይመቻችሁ።